ሰላም ሰላም፣ ውድና የተከበራችሁ የኤልዳና ዩቱብ ተከታታዮች እንዴት ናችሁ? ጓደኞቼ ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉ ሰላም ነው። ውድ የሙስሊም ጓደኞቼ ኢድ ሙባረክ ብያለሁኝ። ዛሬ በመጀመሪያ ቻናሌን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር በማድረግ ከጎን ሆናችሁ እንድታበረታቱ በትህትና ጠይቃለሁ። ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪ ከመጣው ከምናየው መከራ ይሰውረን። ጓደኞቼ ዛሬ አጠር ያለች ግጥም አቀርብላችኋለሁ። የግጥሜ ርዕስ የልጅነት ፍቅር እንዴት ይጣፍጣል የሚል ይሆናል። የልጅነት ፍቅር እንዴት ይጣፈጣል! የልብ ጥም ቆርጦ አንጀት ውስጥ ይገባል፣ ከደም ይዋሃዳል። ብልሃይ ነበረ ከንፈሬን እየሳም ከአንጀት የውስጥ ሆነህ አንጀት እየበላ የልጅነት ፍቅሬ አንተ ብቻ ከሆነ ብቸኛ ብተኛ ብቀመጥ ብነጉድ የትም ቦታ ልቤ ውስጥ አዝዬህ ሁሌ ይራመዳለሁ። ካንተ በላይ ቆንጆ ካንተ በላይ ተረት ይቅርቤ ብያለሁ ብዬ ተናግሬ አልጠግብም ነበረ። አንተ ብቻ አንተነት ብቻ በትዝታ ቀረ። እንዴት አትለኝም እኔ እንደወደድኩ እኔ ወደድኩት። አይንህን አይደለም ሀብትህን አይደለም ይህንን አይደለም ያንንም አይደለም ልብህን ነው እንጂ የማይደረቅ ለምለም ብለኸኝ ነበረ። ጸጉሬን እየዳበስክ በሚያባብል ቅኜ ደስ በሚል ሙድ ውስጥ በአንዴ አስገብተህ ቁማሩን በልተሃል፣ ቦምቡን ረግጠሃል። ጥለኸኝ ሂደሃል ልቃቃ ተጫውተህ ጥለኸኝ ሂደሃል ልቃቃ ተጫውተህ። ዛሬ መጀመሪያ ግጥሜ ነው። እንደምትወዱ ተስፋ አደርጋለሁ። ወዳችሁት ላይ ኮሜንት፣ ሼር በማድረግ ከተባበራችሁኝ እንደምቀጥለው እና ማበረታታቻችሁ ከእኔ እንዳይለየኝ በትህትና ጠይቃለሁ። ውድ ጓደኞቼ ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ሲሆናችሁ ሰብስክራይብ በማድረግ ኮሜንት አስቀምጡልኝ። ከስፓም ነጻ የሆነ ኮሜንት እኔም በሶስት አካውንት መልስላችኋለሁ ማለት ነው። ጓደኞቼ በያላችሁበት ሰላማችሁ ይብዛ። በመጨረሻ ማስተላለፍ የምፈልገው ነገር በምናገኘው አጋጣሚ ሁሉ መልካም እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርገው መልካም ነገር በሰማይ ደሞዝ ሆኖ ይከፈለናል። ያስቀየሙናቸውን ይቅርታ ሳንጠይቅ የምንወዳቸውን ፍቅራችንን ሳንገልጽላቸው የተጣሉንም ይቅር ሳንላቸው ይች ደቂቃ አትለፍ። ምክንያቱም የእኛ ቀን ዛሬ ናት። ነገ የፈጣሪ ነው። ነገ ምን እንደሚከሰት ነገ ምን እንደሚከናወን አናውቅምና ሁሌም ቢሆን መልካም እናድርግ። መልካም ማድረግ ለራስ ነው እላችኋለሁ። ጓደኞቼ ሰላማችሁ ዝት ይበልልኝ። ቻው እያልኳችሁ ዛሬ ግጥሜ በዚህን አጠናቅቃለሁ። ባባይ